ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር በማድረግ ተባበሩን። ሰፖርት ማድረግ የምትፈልጉ ሰፖርት ብታደርጉን ጥሩ ነው። በጣም ብዙ የሚፈልጉ ነገሮች አሉ። ሰፖርት ብታደርጉ መልካም ነው እንላለን። ስለዚህ ፓይተን ላይ ሊስትስ የሚባሉ አሉ። ባጭሩ ዴታ ስትራክቸሮች አሉ። ሊስት፣ ቱፕል፣ ሴት እና ዲክሽነሪ የሚባሉ አሉ። ያው አሬ ታይፕ ናቸው። ዴታ ስትራክቸር ነው ዞሮ ዞሮ። ስለዚህ እነዚህ አራቱ እነማን ናቸው? እነዚህ ዴታ ስትራክቸሮች። ዴታ ስትራክቸር ስንል ምንም ማለት አይደለም። ዳታ የዳታው አቀማመጥ የሚወስኑ ናቸው። ሊስት እንዴት ነው የሚያስቀምጠው? ቱፕል እንዴት ነው የሚያስቀምጠው? ሴት ዲክሽነሪ አቀማመጣቸው እንዴት ነው? the structure of the data ነው inside memory. the structure of the data inside the memory ነው inside the RAM ነው ሐሳቡ። ስለዚህ ፎር ኮሌክሽን አለው። አራት ዴታ ታይፕ አለው። የመጀመሪያው ሊስት ነው። ሊስት ኦርደርድ ነው፣ ቼንጀብል ነው። ዱፕሊኬት ሜምበሮችን እዛ ውስጥ አድ ማድረግ ይችላል። አበበ ካለ ደግሞ አበበ ሊጻፍ ይችላል ማለት ነው። ቱፕል የሚባል አለ። አንቼንጀብል ነው፣ መቀየር አይቻልም። ቱፕል ዋንስ ዲክሌር እዛ ውስጥ ኢኒሻላይዝ ካደረግን ከሰጠነው በኋላ ዳታ ያንን ዳታ መቀየር አይቻልም ማለት ነው። ለኮንስታንቶች ነው የሚበጀው እንላለን። ሴት አንኦርደርድ አንኢንዴክስድ ይላል። ሴት እንደፈለገ ሊሆን ይችላል። የምናውቀው ሴት ነው። ኖ ዱፕሊኬት ሜምበርስ፣ ዱፕሊኬት አይቻልም። ዲክሽነሪም እንደዚያው ዱፕሊኬት ማድረግ አይቻልም ማለት ነው። ስለዚህ እስኪ እያንዳንዱን በቀስታ ለማየት ጥረት እናድርግ እያንዳንዱን ማለት ነው። ስለዚህ ሊስት ኮሌክሽን ኦፍ ኤሌመንትስ ነው። ኦርደርድ ነው፣ ቼንጀብል ነው። ሊስትን እንዴት ክሬት እናደርጋለን ነው። ሊስት ያው በዚህ መልክ ክሬት ማድረግ ይቻላል። በነገራችን ላይ ሊስት ከአሬ ጋር ለየት የሚያደርገው ለምሳሌ C++ ምናምን አለን አሬ ላይ ለየት የሚያደርገው ይሄ ብዙ አይነት ኤሌመንቶችን ሊይዝ ይችላል። ኮሌክሽን ኦፍ ኤሌመንትስ ኦፍ the same type ነው በጃቫ በC++ አሬ ማለት ነው። እዚህ ጋር ሊስት ግን ቁጥርም ልንይዝ እንችላለን። ኤኒ ተቀላቅሎ የትኛውም ሲምፕሊ ሊስት ነው ማለት ነው። ስለዚህ እስኪ ሊስትን ክሬት እናድርግና ፈንክሽናሊቲዎችን ለማየት ጥረት እናድርግ እላለሁኝ። በፓይተን ቫሪያብል ክሬት ስናድርግ ምንም አይነት ወሬ አያስፈልገውም ነው። ሊስት ካር ልበለውና ካር ልበል፣ እዚች ጋር ቶዮታ ልበል። ሶሪ እዚች ጋር ምንድነው የሚያስፈልገኝ? እቺ ብራኬቷ ታስፈልገኛለች። ስኩዌር ብራኬት ነው ስንል it's not the brace or parenthesis like እንደዚህ አይነት አይደለም። ለምሳሌ እንደዚህ አይደለም። brace or parenthesis የምንለው አይደለም። ወይም አንግል ብራኬት አይደለም። ወይም ደግሞ ብራኬት አይደለም ማለት ነው። ስለዚህ ስኩዌር ብራኬት ነው ይሄ የምታዩት ማለት ነው። ስለዚህ እዚህ ጋር ቶዮታ እንበል። ቶዮታ እንበል። ሌላ ደግሞ ማን ልበል? አንድ እንጨምር። ቶዮታ አጠር ያለች ረጅሟ የመጣልኝ ልጻፍ። ሚትሱቢሺ ምናልባት ስፔሊንግ አይሮ ነው። ሌላ የካር አይነት። እሺ ብራንድ ሙሉ ነው እኔ እየወሰድኩ ያለሁት ይመስለኛል። ኒሳን ይበቃናል። እንደ ኤግዛምፕል ያህል ነው። ስለዚህ ይሄ ሊስት ነው ማለት ነው። እንዴት አወቅ ሊስት መሆኑን? ቢካዝ እዚህ ጋር ምን አለው? ስኩዌር ብራኬት አለው። ስለዚህ ሊስት ነው ማለት ነው። ሊስትን ዲስፕሌይ ስናደርግ እንዴት ነው ዲስፕሌይ የሚሆነውስ ነገር ምንድነው የሚለውን ሲምፕሊ ፕሪንት በማድረግ መጠቀም እንችላለን። ሊስት ካር እንበለው ዝም ብለን እዚህ ጋር። ስለዚህ ፕሪንት ራን እናድርገው ይሄን ነገር። ኦኬ ልበለው። ስለዚህ እዚህ ጋር እንዳያችሁ ቶዮታ፣ ሚትሱቢሺ፣ ኒሳን ይላል። ሊስት አወጣጡ እንዲህ ነው ማለት ትንሽ ሙሉን ዲስፕሌይ ለማድረግ ነው እንጂ ሙሉ ዲስፕሌይ ማድረጉ አስፈላጊ አይደለም። አውትፑቱ እንዳያችሁት ነው ማለት ነው። አውትፑቱ እዚህ ጋር እንዳለ ነው። ዝም ብሎ እስከነ ኮተቱ ሙሉ ለሙሉ ነው ዲስፕሌይ የሚያደርገው። ያ እንዳይሆን ምን እናደርግ? በእያንዳንዱ ዲስፕሌይ ማድረግ ይቻላል። አዎ በምን ማድረግ ይቻላል? በኢንዴክስ። ለምሳሌ ሊስት ካር ኦፍ 2 ማለት 0 1 2 ነው። ስለዚህ ኒሳንን ዲስፕሌይ
ያደርጋል ማለት ነው አንዱ ዲስፕሌይ ማድረግ ይቻላል በዚህ መልኩ ኒሳን ይለናል ማለት ነው እስኪ ሌሎች ኮንሴፕቶችን እኔ ስለዚህ አክሰስ ኢንዲቪጁዋል ኤሌመንቶችን በኢንዴክሳቸው ማግኘት ይቻላል ማለት ነው እንደዚህም ደግሞ መቀየርም እንችላለን እዛው ላይ የፈለግነው ሊስት ኦፍ ዋን ላይ ቀይርልኝ ማለት ይቻላል ማለት ነው ስለዚህ እዚህ ጋር እንምጣና እንቀይረው ሊስት ኦፍ ቱ ፕሪንት ነው አይደል ያደረግነው ይሄን እንተዋትና ፕሪንት የምትለው እንተዋትና እዚህ ጋር ቀድመን ዲስፕሌይ እናድርገው ሙሉ ለሙሉ ከዛ በኋላ ሊስት ካር ኦፍ ዋን እንበለው የዋንን መቀየር ፈለግን ምን እንበለው የዋን የካር አይነት የካር ካምፓኒ ፎርድ እንበለው ፎርድ እንበለው ስለዚህ ፎርድ ወደ ፎርድ እንዲቀየር ነው ያደረግነው ማን ነው ፎርድ የሚቀየረው አንድ ላይ ያለው 01 ሚትሱቢሺ የሚለው ሰብስቲቲዩት ይደረጋል ማለት ነው በፎርድ ስለዚህ ራን ስናደርግ ኦኬ እዚህ ጋር ራን አላደረግነውም እንትን ፕሪንት አላደረግነውም ከቀየር ነው በኋላ ማለት ነው ስለዚህ እስኪ እዚህ ጋር አሁን ራን እናድርገው ሁለት ጊዜ ነው ዲስፕሌይ የሚሆነው ማለት ነው የመጀመሪያው ቶዮታ ሚትሱቢሺ ኒሳን ነበር ከዛ ሚትሱቢሺ በፎርድ ስለተተካ ቶዮታ ፎርድ እና ኒሳን ይለናል ማለት ነው እሺ ሌላው በሉፕ እንትን ማድረግ ይቻላል ማለት ነው ማለት ውስጡ ያለውን እያንዳንዱ ዲስፕሌይ ምናልባት ይሄኛው ነው ትንሽ በጣም አፕሊኬብል የሚሆነው ምክንያቱም እያንዳንዱን እያነሳን ኮምፔር ማድረግ ሊኖርብን ይችላል ሰርቺንግ ላይ ምናልባት እንደዚህ አይነት ነገር ነው የምንጠቀመው ማለት ነው ስለዚህ for x in ሊስቱን እንጽፋለን ማለት ነው ምን እናድርግ ይሄን እንተውና for x ብለው x አልፈልግም y ብለው i a ነው ፈልገው በቃ ችግር የለው for a in ሊስት ስሙን እንጽፋለን ሊስት ካር ነው የምንለው ከዚህ ውስጥ ያለው ፕሪንት አድርግልኝ አሁን ምንድነው ፕሪንት ስናደርግ እያንዳንዱን ነው ፕሪንት የምናደርገው ማለት ነው a ነው የምንለው ምክንያቱም a ስላልን ከዚህ ላይ ያነሳ ከምን ውስጥ ከሊስት ካር ውስጥ ያነሳ የመጀመሪያውን ታነሳለህ ቶዮታ ዲስፕሌይ ይሆናል ትመለሳለህ እንደገና a ላይ የምታኖረው ሚትሱቢሺን የሚቀጥለው ነው ማለት ነው ከዛ ዲስፕሌይ ታደርጋለህ አሁንም የሚቀጥለውን ታነሳና a ላይ ታኖራለህ ከዛ ዲስፕሌይ ታደርጋለህ በዚህ ወይ ነው እያንዳንዱን ኤሌመንት ኢንዲቪጁዋሊ ማድረግ የምንችለው እንላለን okay I think there is a column እሺ ኢንደንቴሽንም ችግር አለበት በያስባለሁ ኢንደንት አልተደረገም ምክንያቱም ይሄ ነገር ፎር ሉፕ ስለሆነ እዚህ ውስጥ መታቀፉን ማሳወቅ አለብን ከፎር ሉፕ ስር ይሄ የሉፑ አካል መሆኑን ማሳወቅ ስላለብን ነው ማለት ነው ስለዚህ እዚህ ጋር እንዳያችሁት ቶዮታ እቺ ዋይ የምትለው እንዳታሳስተን ፒዋይ የሚለው የላይኛው አካል ነው እስኪ ትንሽ ሰፋ እናድርገውና ኮንፊውዥን ብናጠራ መልካም ነው እንላለን እሺ አሁን ቶዮታ ሚትሱቢሺ ኒሳን ይላል ማለት ነው ስለዚህ ቶዮታ ሚትሱቢሺ ኒሳን which is እየዘረዘረ እያንዳንዱን ነው ዲስፕሌይ ያደረገልን ማለት ነው ስለዚህ በዚህ ወይ ዲስፕሌይ ማድረግ ይቻላል የሚለው እንወስዳለን ማለት ነው ሌላው ሌንግዝን ማወቅ ይቻላል ሌን ኦፍ ሊስቱን ብቻ ማስቀመጥ ነው አድ ማድረግ ይቻላል አፔንድ ማድረግ ይቻላል መጨረሻ ላይ ሁሉ ጊዜ አፔንድ ያደረግን ማድረግ ይቻላል እንደዚሁም ኢንሰርት ማድረግም ይቻላል አፔንድ ማለት መጨረሻ ላይ ነው የሚሆነው ኢንሰርት ማለት ደግሞ በፈለግነው ኢንዴክስ ላይ በዛ ቦታት ላይ ማስቀመጥ እንችላለን ማለት ነው ስለዚህ አፔንድ እናያለን ኢንሰርት እናያለን ሌንግዝ እናያለን እዚሁ ላይ እንጨርሰው ስለዚህ ምን ማድረግ እንችላለን ይሄ ፎር ሉፕ ይቅርብን አሁን አንፈልገው አሁን የምንፈልገው በቅድሚያ ፕሪንት እናርገው ማን ነው ፕሪንት የምናደርገው ሊስት ካርን ፕሪንት እናርገውና ከዛ ምን እናድርግ ስንል ሌንግዝን ደግሞ እንወቀው ኦኬ ይሄን ሌንግዝ እዚሁ ማወቅ ነው ያለብን ብዬ ነው ማስበው ሌን ኦፍ እዚሁ ዲስፕሌይ እንዲያደርግልን ሌንግዙን ነው የምንፈልገው ሌንግዝ ኦፍ ይሄንን ኤሌመንት ሌንግዙን ወቅልን ነው ያለ ነው ስለዚህ ራን ስታደርጉት ኦኬ ይላል ስንት ነው 3 ነው 3 ኤሌመንት ነው እዚህ ጋር ያለን ስትሪንግ ካራክተር አይደለም የሚቆጥረው ሊስቶቹን ነው የሚቆጥረው ስለዚህም በዚህ ወይ ነው ሌላኛው
ይሄን ፕሪንት ካደረግን በኋላ ምንድነው አፔንድ ማድረግ ይቻላል አድ ማድረግ ይቻላል መጨረሻ ላይ ማለት ነው ስለዚህ አፔንድ ስናደርግ ሊስት ካር የእንትኑን ስም እንጠራለን ዶት አፔንድ ማለት አንጠልጥለው ማለት ነው ከመጨረሻ ላይ አንጠልጥለው ማንን ላንጠልጥለው ስንል እዚህ ጋር ይነግረናል ማንን እንዲያንጠለጥልን ነው የምንፈልገው ሚትሱቢሺ ኒሳን ቶዮታ ፎርድ ለምሳሌ ያንጠልጥልልን ይችላል መጨረሻ ላይ ያኖረዋል ያለ ማወቅ ደግሞ ምን እናድርገው ፕሪንት እናድርገው የሰራነው ትክክል ነው ወይስ አይደለም የሚለውን ለማወቅ ያህል እዚህ ጋር ፕሪንት እናድርገው ማለት ነው ራን እናድርገው ስለዚህ ሁለት ጊዜ አውትፑት ዲስፕሌይ ይሆናል ማለት ነው የመጀመሪያው ላይ ፎርድ የለው ሁለተኛው ላይ ፎርድን አፔንድ ስላደረግን ማለት ነው እዚህ ቦታ ነው የምፈልገው እዚህ ጋር አይደለም ካልን ምን እናደርግ ስንል ለምሳሌ እዛ የምትፈልጉት ቦታ ላይ ለማድረግ ኢንሰርትን ነው የምትጠቀሙት ማለት ነው ኢንሰርትን ተጠቀሙና እዚህ ጋር ምን ያስፈልገናል ማለት ነው ኢንዴክሱ ያስፈልገናል ለምሳሌ አሁን እኔ የምፈልገው ዋን ላይ ነው አልኩኝ ዋን ላይ ማለት 01 ስለዚህ እዚህ ጋር ያስገባና ሚትሱቢሺን ይገፋታል ወደፊት ማለት ነው ስለዚህ ምን ይሆናል ቶዮታ ፎርድ ሚትሱቢሺ ኒሳን የሚል ዲስፕሌይ ይሆናል ማለት ነው ስለዚህ ራን እናድርገው እንዳያችሁት ኒሳን ማነው ፎርድ የገባው እዚህ ዋን ላይ ነው ሚትሱቢሺን ገፍቶታል ወደዚህ ማለት ነው ሌላው ቁጥሮችን ምናምን ማኖር አንችልም ወይ እዚሁ ሊስት ላይ ዋሬቨር ይቻላል ወይስ አይቻልም ነው የምንለው እዚህ ጋር በጣም ይቻላል ማለት ነው እዚሁ አስገብተን ቁጥሮችን ሊስት ውስጥ ማስገባት እንችላለን ቅድም ይለያያል ያልኩት ለዚህ ነው ይቅርታ ትንሽ ጉንፋን ይዛኛለች ሶሪ ሌላ አድ አይተም አት ስፔሲፋይድ ኢንዴክስ አድርገናል ኢንሰርት አድርገናል ሪሙቭ ማድረግ ይቻላል ማለት ነው ሪሙቭ ስንል ራሱን ሪሙቭ በምንልበት ወቅት አንዷን ኢንዴክሷ ላይ ኢንዴክስ ከሰጠ ነው ሪሙቭ ስንለው ኢንዴክስ ከሰጠ ነው ኢንዴክሷ ያለችበትን በቀጥታ ሪሙቭ ያደርግልናል sorry ሪሙቭ ብለን ስንሰጠው ይሄንን ሪሙቭ ያደርግልናል ፖፕ ግን በሁለት አይነት መልኩ ይሰራልናል ማለት ነው አንደኛው ፖፕ ስንል ስታክ ላይ እንደምታውቁት ስታክ ማለት ቅርጫት ዝም ብለን ላይ ያለው ወይም ቦርሳችን ላይ ያለውን ነው ለማውጣት ስንፈልግ ከቦርሳችን ውስጥ ቀድመን የምናወጣው ፖፕ ማለት የላዩን ማውጣት ማለት ነው አለዚያ ግን በኢንዴክስ መጠቀም እንችላለን ኢንዴክሷን ይሄ እዚህ ላይ ያለውን ፖፕ አድርገው እዚህ ጋር ያለውን ፖፕ አድርገው ማለት ይቻላል ዲሊት አድርገው ነው ፖፕ አድርገው ሪሙቭ አድርገው ነው ስለዚህ ፖፕ አለ ሪሙቭ ሲምፕሊ ጽሁፍ ማን ነው ራሱን ስሙን መስጠት ይኖርብናል ፖፕ ስንል ግን ስም መስጠት አይጠበቅብንም ፖፕ ስንል ወይ የመጨረሻውን ያስወግዳል ኢንዴክስ ደግሞ ከሰጠነው የሰጠነውን ኢንዴክስ ያስወግድልናል ማለት ነው ሌላኛው ግን ዴል የሚል አለ ዲሊት ለማለት ነው ዲሊት ኢንዴክስ ስንሰጠው ያቺን ዲሊት ያደርግልናል just like ፖፕ ሆኖ ኢንዴክስ ያለው ፖፕ ማለት ነው ኢንዴክስ ያለው ፖፕ ማለት ነው ሌላ ሊስት ኮምፕሊትሊ ደግሞ ዲሊት ማድረግ ከፈለግን ዲሊት በሊስት መጠቀም እንችላለን እላለሁኝ ክሊርም አለ እስኪ እያንዳንዷን ቀስ እያልን እኔ ያበዛውት ይመስለኛል በቀድሚያ ሪሙቭ ምትለዋ ማየት ይኖርብናል ሌላውን ስላየን ሪሙቭ ፖፕ እና ዴል እንየው እዛው እንዳለ ለማየት እንሞክር ለመጨረስ እንሞክር እዚሁ ሊስት አደረግን እዚህ ጋር በቀድሚያ ሪሙቭ ማድረግ ይቻላል ማለት ነው ሪሙቭ እንላለን ሪሙቭ ስንል ምኑን ነው የምንሰጠው እቺን መስጠት ይኖርብናል ማለት ነው በቀድሚያ ይሄ ነገር መኖር አለበት ምክንያቱም ምኑን ሪሙቭ ያድርገው ከሌለ የለማ እኛ አለ ብለን እያሰብን ስለሆነ ፎርድ አለ ፎርድን እንዲያስወግድ ነው ምን ፈልገው እሺ ፎርድ ይቅርብን እቺን እናርጋት ፎርድ ከሚሆን ይሄ ይሁን ፎርድ ስላልነበረ ማለት ሪሙቭ አድርገን መጀመሪያ ላይ ይሄ ዲስፕሌይ ይሆናል ሪሙቭ ካደረግን በኋላ ዲስፕሌይ ላይ ስናደርገው የሚሆነውን ታያላችሁ ሪሙቭ ቃላቱን መስጠት ያስፈልገናል ማለት ነው ስለዚህ ሚትሱቢሺ እዚህ ጋር ነበር እዚህ ጋር ግን የለም ሁለተኛ ዲስፕሌይ ስናደርግ ሚትሱቢሺ የለም ማለት ነው ሌላኛው ፖፕ ነው ፖፕ ማድረግ ይቻላል ወይ አዎ ፖፕ ስናደርግ እዚህ ጋር ስም ያስፈልገናል ወይ አያስፈልገንም ለምን ፖፕ ማለት የመጨረሻውን ሪሙቭ አድርግ ማለት ስለሆነ 54.8 ነው ሪሙቭ የሚያደርገው የሚለውን እንወስዳለን ማለት ነው እስኪ ስትናየው ይሄው 54.8 የለም ፖፕ ስለተደረገ
ኢንዴክስ መስጠት አይቻልም ይቻላል የትኛውን እንስጠው 0 የመጀመሪያውን ቶዮታን ሪሙቭ አድርግልን እንበለው ፖፕ ኦፍ 0 ማለት ነው ኢንዴክስ ሰጥተናል ስለዚህ በዚህ መልኩ ማለት ይቻላል ስለዚህ እዚህ ጋር እንዳያችሁ ቶዮታ ነበር ቶዮታ የለም ማለት ነው ሌላኛው ዴል ማድረግ ይቻላል ዲሊት ማድረግ ይቻላል እንዴት ነው ዲሊት የምናደርገው ዴል ብለን እያንዳንዷን ኤሌመንት ከፈለግን ማለት ነው ይቅርታ እያንዳንዷን ኤሌመንት ከፈለግን በዚህ መልኩ ለምሳሌ 2 ብለው 2 ማለት ፎርድ ነው ፎርድን ምን ያደርግልኛል ዲሊት ያደርግልኛል ማለት ፎርድን ዲሊት ያደርግልኛል ፎርድን ብቻ ነው እዚህ ጋር ዲሊት የሚያደርገው ስለዚህ ስናየው ፎርድ አይኖርም መጀመሪያ ላይ ይኖራል ከዛ አይኖርም ማለት ነው ራን እናድርገው ይሄንን ራን ስናደርገው ፎርድ የሚል እዚህ ጋር ነበር እዚህ ጋር ግን የለም ኢንዴክስ ስለሰጠረው ሙሉን ዲሊት ማድረግ አይቻልም ይቻላል እንዳለ ዲሊት ማድረግ ይቻላል ማለት ነው ሊስት ካርን እንዳለ ሙሉን ዲስፕሌይ ማድረግ እንችላለን ማለት ነው ስለዚህ ራን ስናደርገው እንዳያችሁት ዲሊት ያደረግነው ራሱ ዳታ ስትራክቸሩን ሊስት የሚባለው ስሙን ነው እንዳለ ሊስት ካር የሚባል ነገር አይታወቅም ከዛ በኋላ እዚህ ጋር ዲስፕሌይ አድርግልኝ ስለ ይሄው እንዳያችሁት ኔም ሊስት ካር is not defined ይለኛል ማለት ነው is not defined ያለኝ ይቅርታ is not defined ያለኝ እዚች ዲሊት ስላደረኩት ነው ማለት ነው ስለዚህ ዲሊት ካደረኩት አይሰራም ሙሉ ኤምፕቲ ግን ማድረግ አይቻልም ወይ ነው እንደዚህ ሙሉን ዲሊት ስናደርግ እንደዚህ አይነት መልስ የሚያመጣብን ከሆነ ኤምፕቲ ማድረግ አይቻልም በዲሊት አይቻልም አይ ሚን በክሊር ሜተድ ኤምፕቲ ማድረግ እንችላለን ስለዚህ እንዴት ኤምፕቲ እናድርገው ወይም ባዶ እናድርገው የሚለውን ስናስብ እዚሽ ጋር እንዲ ከማለት ሊስት car dot clear ነው ያደረከው ዳታ ስትራክቸሩን አላጠፋውም ስለዚህ ባዶ ብራኬት ማነው ባዶ ስኩዌር ብራኬት ነገር እናገኛለን ማለት ነው ለምን አልጠፋም ይሄውና እዚህ ጋር እንዳያችሁት ይሄ አለ ማለት ነው ይሄ መጀመሪያ ይሄ ነበር ሙሉን ክሊር ስታደርጉት ባዶ ይሆናል አለ ዲሊት ግን ምንድነው እንዳለ ስሙን ላይ ያጠፋዋል ቫሪያብል ሜሞሪ ስፔስ ላይ እንዳይኖር እንዳትታወቅ ያደርጋል የሚለውን መልእክት ነው እናስተላልፈው ማለት ነው በዚሁ ካየን አይቀር ምናልባት ብዙም ማንሄድበት በኮንስትራክተርም ኢኒሻላይዝ ማድረግ ይቻላል ማለት ነው ምን ማለት ነው እቺኛዋን ብቻ መውሰድ እንችላለን ማለት ነው ምንድነው ሁለት ብራኬት አድርገን ሊስት ነው ምንም ያደረግነው ነገር የለም ይሄ ኮንስትራክተር ነው የሊስት ነው ኪወርድ ነው ይሄን መቀየር አንችልም ማለት ነው ስለዚህ እቺ ዝም ብለን ኮፒ አድርገን እንሰዳትና አንዴ እዛው እንዳለን ነው በዛውና በቃ ማለት ነው ስለዚህ እቺን ነገር simply this list ነው የሚለው this list ስለዚህ this listን print ማድረግ አይቻልም ይቻላል ይሄን ኮሜንት እናርገው ኮሜንት የማያስፈልገንም ስለዚህ ይሄ just like እንደዚህ እዚህ ጋር ዲክሌር እንዳደረግነው እዚህ ጋር በዚህ ወይ በኮንስትራክተር ሊስት የሚለው ኪወርድ ነው ኮንስትራክተር ነው ፕሊስ ኮንስትራክተር ነው በሊስት ኮንስትራክተር አማካኝነት ሁለት ብራኬት መሆኑ ግዴታ ነው እዚህ በዚህ ወይ ምናልባት እነዚህ ማወቃችን ለምንድን ነው የሚጠቅመን ግራ አንጋባም ሌላ ጋር ስናየው ግራ አንጋባም ማለት ነው ምናልባት ይጠቅማል በዚህ ወይ ነው የሚሰራው ብለን ካሰብን ያንን መጠቀም እንችላለን ማለት ነው ኦኬ እንዳያችሁት አፕል ባናና ቼሪ ይላል ባትራ አፕል ባናና ቼሪ ኦር ቼሪ ይላል ማለት ነው ስለዚህ በዚህ ወይ ዲስፕሌይ ማድረግ ይቻላል በኮንስትራክተርም መስራት እንችላለን የሚለው መልእክት እናስተላልፍና እነዚህ ሜተዶች አፔንድ ክሊር ሌሎች ያላየናቸውም አሉ እነዚህ ነገሮች መጠቀም ይቻላል መሞከር ትችላላችሁ የሚለው መልእክት እናስተላልፋለን ሊስት ይሄን ይመስላል በድጋሚ የኢትዮ ፕሮግራሚንግ ነው ኦኬ በነገራችን ላይ ሊስቶችን በምን ስትሪንግ ላይ የተጠቀምናቸውን ስላይሲንግ የሚለውን ሐሳብ መጠቀም እንችላለን ኦኬ ግን እዚሁ ኤግዛምፕሎች አሉና እነሱን ብናያቸው መልካም ነው ኦኬ እሺ አይ ቲንክ ታይሙ ሄዷል የሚቀጥለው ላይ እናርገው በድጋሚ የኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን ይቅርታ እንግዲህ ለአካሄዱ I'm sorry bye bye